ኢትዮጵያ በውስጥ ጉዳዩዋ ዓለም አቀፉ ማህበረሰብ ጣልቃ እንዳይገባ አሳሰበች። በዚህ ዙሪያ ዓለም አቀፍ መርህ እንዲከበርላትም ጠይቃለች። የተባበሩት መንግስታት ድርጅት በመስራቅ አፍሪካ በድጋሚ የአንበጣ መንጋ ሊከሰት እንደሚችል አሳሰበ። እስላማዊው አክራሪ ቡድን ISIS በርካታ የሽብር ጥቃቶችን ያደረሰ ያለው ከሰሃራ በታች ባለው ሀገራት መሆኑን አንድ ጥናት አመለከተ። ሰላም ጤና ይስጥልኝ ተመልካቾቻችን፣ ይህ ፕራይም ሚዲያ ነው። ከፕራይም ሚዲያ የለቱን ዜና ፕራይም ይዘን ቀርበናል። በለቱ ዜና ፕራይም ከሀገር ውስጥ ከውጭ እንዲሁም ደግሞ የስፖርት ያየር ትንበያና የቢዝነስ ዘገባዎችን አካተናል። ዜናውን እየመራው ዘላለም ሉ ከእናንተ ጋር ቆይታ አደርጋለሁ። ኢትዮጵያ በውስጥ ጉዳዩዋ የዓለም አቀፍ ማህበረሰብ ጣልቃ እንዳይገባ አሳሰበች። በዚህ ዙሪያ ዓለም አቀፍ መርህ እንዲከበርላትም ጠይቃለች። ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ባጋሩት የጽሑፍ መግለጫ ሀገራት በኢትዮጵያ ውስጥ ጉዳይ ባለመግባት በመርህ እንዲገዙም ጠይቀዋል። በዚሁ መግለጫቸው በሉዓላዊ ሀገርና ግዛት ውስጥ የውስጥ ጣልቃ ጉዳይ መግባት የሚከለክሉትን የተባበሩ መንግስታትና የአፍሪካ ህብረት የህግ ማዕቀፎች እንዲከበሩም አሳስበዋል። ዓለም አቀፉ ማህበረሰብ ስለ ኢትዮጵያ ወቅታዊ ጉዳይ ያሳየው ትኩረት በጎ መሆኑን ያነሳው የጠቅላይ ሚኒስትሩ መግለጫ ኢትዮጵያ እርዳታ እስካልጠየቀች ድረስ የትኛውንም ሶስተኛ ወገን ጣልቃ ገብነት እንደማትፈቅድም ያሳስባል። ጠቅላይ ሚኒስትር አብይ አህመድ በዚሁ መግለጫ እንደገለጹት ኢትዮጵያ የጀመረችውን ህግ የማስከበር እርምጃ በራሱ አቅምና በህጋዊ ማዕቀፎች ለማጠናቀቅ ሙሉ ቁመና ላይ ናት ብለዋል። ኢትዮጵያ በህወሓት ቡድን ላይ የወሰደች ያለችው እርምጃ ፌዴሬሽኑን የመታደግ ሉዓላዊነቷንና አንድነቷን የመጠበቅ በመሆኑ በዚህ ሂደት የትኛውም ወገን ጣልቃ ገብነት እንደማይፈቀድም ነው በመግለጫው አጽንኦት የተሰጠው። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ከአውሮፓ ህብረት ምክትል ፕሬዚዳንት ሚስተር ጆሴፍ ቦሬል ጋር በብራሰልስ ተገናኝተው ተወያዩ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ለሚኒስትር ቦሬል በኢትዮጵያ ያለውን ወቅታዊ ሁኔታ አስመልክቶ ገለጻም አድርገዋል። በዚህም የህወሓት ቡድን በየጊዜው የሚፈጽመውን ዘግናኝ ጥፋቶች ሀገሪቷና ቀጠናውን ወደ ለየለት ትርምስ ሊያስገባው እንደነበረ በማስታወስ በአሁኑ ወቅት የሀገርና የህዝብን ህልውና ለማስጠበቅ መንግስት ህግ የማስከበር እርምጃ ወሳኝ ምዕራፍ ላይ መድረሱንም ገልጸዋል። እርምጃው ዜጎች የሰብአዊ ድጋፍ ሊያገኙ በሚችሉበትና ኃላፊነት በተሞላበት አግባብ አስፈላጊ ሁሉ እንደሚከናወንም ማስረዳታቸውም ተገልጿል። በተመሳሳይ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ከቤልጅየም አቻቸው ሶፊ ዊሊያም ጋር በብራሰልስ ተወያይተዋል። በኢትዮጵያ ወቅታዊ ሁኔታና በሁለቱ ሀገራት የሁለትዮሽ ግንኙነት ዙሪያ በጋራ መክረዋል። በዚሁ የቤልጅየም ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ሶፊ ዊሊያም በበኩላቸው በሀገሪቱ የተፈጠረውን ችግር ለመከላከል መንግስት የሚያካሄደውን ህግ የማስከበር ኦፕሬሽን ለንጹሐን ዜጎች ተገቢ ጥንቃቄ በተሞላበት አግባብ መከወን ይገባልም ብለዋል። በሌላ በኩል የሁለቱ ሀገሮች ታሪካዊ ግንኙነት ወደ ተሻለ የትብብር ደረጃ ለማሳደግ በሁለቱ መስኮች በትኩረት እንደሚሰሩ የጋራ መግባባት ላይም ተደርሷል። መረጃውን ያጠናቀርነው ከምክትል ጠቅላይ ሚኒስትር ጽህፈት ቤት የማህበራዊ ትስስር ገጽ ላይ ነው። ዓለም አቀፉ ህብረተሰብ በማይካድራ የተፈጸመውን አሰቃቂ ግድያ እንዲያወግዝ የጠቅላይ ሚኒስትር ጽህፈት ቤት ጥሪ አቀረበ። የፌዴራል መንግስት በማይካድራ በህወሓት ቡድን የተፈጸመውን ግድያ አውግዟል። በማይካድራ የተፈጸመውን አሰቃቂ ግድያ በተመለከተ በኢትዮጵያ ሰብአዊ መብቶች ኮሚሽን የወጣውን ሪፖርት ልብን የሚያደማ መሆኑን ጽህፈት ቤቱ ገልጿል። ሪፖርቱ ቀደም ሲል በአምኒስቲ ኢንተርናሽናል የወጣውን መረጃ ያረጋገጠም ነው ተብሏል። በኮሚሽኑ እንደተገለጸው የማይካድራው ጥቃት ተራ ወንጀል ሳይሆን ታቅዶና ሆነ ተብሎ በጥንቃቄና በቅንጅት የተፈጸመ ከባድ መብት ጥሰት መሆኑንም ተመላክቷል። ግድያው በእቅድና ሙሉ ዝግጅት የተከናወነ በርካታ ቁጥር ያላቸው ንጹሐን ዜጎች ላይ ያነጣጠረ ጥቃት መሆኑም ተጠቅሷል። የህወሓት ደህንነት ኃይሎች ከሳምሪ በተሰኘ የህወሓት የወጣቶች ቡድን ጋር በመሆን በመቶዎች የሚቆጠሩ ሰዎችን በአሰቃቂ ሁኔታ መግደሉም ተመላክቷል። በኢትዮጵያ ሰብአዊ መብቶች ኮሚሽን እንደተገለጸው ይህ ከባድ ወንጀል በሰብአዊ መብት ጥሰትና የጦር ወንጀለኝነት የሚያስጠይቅ እንደሆነም ተብራርቷል። ይህንን ጸረ ሰብአዊ የሆነ አስከፊ ወንጀል የዓለም አቀፉ ህብረተሰብ እንዲያወግዘውና መንግስት እነዚህን ወንጀለኞች በፍርድ ከመጠየቅ ወደኋላ እንደማይል ጽህፈት ቤቱም አስታውቋል።
በወቅታዊ ተግባራት ሂደት የሚከሰቱ የመብት ጥሰቶችን ለመከላከል የቅሬታ መቀበያ ማዘጋጀቱን የአዲስ አበባ ፖሊስ ኮሚሽን አስታወቀ። በወቅታዊነት በሚከናወኑ ተግባራት ሂደት የሚከሰቱ የመብት ጥሰቶችን ለመከላከል የቅሬታ መቀበያ ስልክ ማዘጋጀቱን ኮሚሽኑ አስታውቋል። መንግስት በህወሓት ቡድን ላይ የሚወስደውን ህግ የማስከበር እርምጃ ተከትሎ የቡድኑ ተላላኪዎች በአዲስ አበባ ሊያደርሱት የሚችሉትን ጥፋት ለመከላከል በጥናት ላይ ተመርኩዞ ከተለያዩ የጸጥታ አካላት ጋር ባደረገው አሰሳና ፍተሻ በርካታ ውጤቶች እየተገኙ መሆናቸውንም ነው ኮሚሽኑ የገለጸው። የሰብአዊ መብት ጥሰቶች በአንድ ብሔር ላይ ያነጣጠረ ተገቢ ያልሆነ ጫና በአጠቃላይ ከወቅታዊ ሁኔታ ጋር የተገናኘ ማንኛውንም አይነት ቅሬታ አለኝ የሚል ነዋሪ በ011 869 4502 ላይ በመደወል መረጃ መስጠት እንደሚችልም የአዲስ አበባ ፖሊስ ኮሚሽን አስታውቋል። ዘገባው የኢዚያ ነው። የመንግስት አገልግሎቶችን በኤሌክትሮኒክስ እንዲሰጡ በማድረግ የዲጂታል ስነ ምህዳሩን ለመፍጠር እየተሰራ መሆኑን የኢኖቬሽን እና ቴክኖሎጂ ሚኒስቴር አስታውቋል። ለዚህም የመንግስት ሰራተኞች አሰራሩን ተረድተው ለተገልጋዩ በኤሌክትሮኒክስ አገልግሎት እንዲሰጡ ለማድረግ የሚያስችል የመሰረታዊ ዲጂታላይዜሽን አቅም ግንባታ ስልጠና መስጠት ተጀምሯል ተብሏል። የዜጎችን የመልካም አስተዳደር ጥያቄ ለመመለስ የመንግስት ኤሌክትሮኒክስ አገልግሎት ቁልፍ ሚና ይጫወታል ያሉት ሚኒስቴሩ የዲጂታል አቅሙ የተገነባ ማህበረሰብ ለመፍጠር እየተሰራ መሆኑን በመጠቆም ስልጠናው የኢትዮጵያ የዲጂታል ስርዓትን ሊተገብሩና ሊያስፈጽሙ የሚችሉ ሰራተኞች እንዲኖራትም ያስችላል ማለቱን ከሚኒስትሩ የተገኘው መረጃ ያመለክታል። ተመልካቾቻችን ከፕራይም ሚዲያ ወደ እናንተ እየደረሰ ያለው ዜና ፕራይም እንደቀጠለ ነው። አሁን ደግሞ ከቢዝነስ እና የርትን ቢያገኝናቸው መረጃዎች ተከታትለን እንመለስ።
አሁን ደግሞ ከውጭ ወዳገኘናቸው መረጃዎችን ሸጋግራለን። የተባበሩት መንግስታት ድርጅት በመስራቅ አፍሪካ በድጋሚ የአንበጣ መንጋ ሊከሰት እንደሚችል አሳሰበ። ሶማሊያ ባለፈው እሁድ ጋቲ በተባለ ከባድ አውሎ ንፋስ መመታቷን ተከትሎ አዲስ የብርሃን በጣ መንጋ የአፍሪካ ቀንድ አካባቢን ዳግም ሊያጠቃ እንደሚችልም የተባበሩት መንግስታት ድርጅት አሳስቧል። የዓለም የምግብ እና የእርሻ ድርጅት ፋኦ በበኩሉ የብርሃን በጣ መንጋው አውሎ ንፋስ ያስከተለው ከባድ ዝናብ ተጠቅሞ በታህሳስ አጋማሽ ወደ ኢትዮጵያና ሰሜን ኬንያ እንደሚሸጋገርም አስታውቋል። በዚህ ዓመት ቀደም ብሎ የተከሰተው የአንበጣ መንጋ በምርት ላይ ጉዳት ማድረሱን የገለጸው የተባበሩት መንግስታት ድርጅት መንጋው የከፋ ጉዳት ሲያደርስ ይህ ከሰባ ዓመት በኋላ መሆኑንም አመላክቷል። ቢቢሲ ነው የዘገበው። የቀድሞው የዲሞክራቲክ ሪፐብሊክ ኮንጎ የሚሊሻ መሪ ኒታቦ ኒታቤሪ የእድሜ ልክ ጽኑ እስራት ተፈረደበት። ኒታቦ ኒታቤሪ በዲሞክራቲክ ሪፐብሊክ ኮንጎ ግጭት ጊዜ ስልጣን ያላግባብ በመጠቀም ንጹሐን ዜጋዎች ላይ አስከፊ ጉዳት በማድረስ ተከሰዋል። የሀገሪቱ የጦር ወንጀለኞች ፍርድ ቤት ኒታቦ ያደረሳቸውን ወንጀሎች ግድያ፣ አስገድዶ መድፈርና ከ15 ዓመት በታች የሆኑትን ሕፃናት በጦርነት ማሰለፍ መሆኑንም አስረድቷል። ፍርድ ቤቱ ለዚህም በሁለት ዓመት ውስጥ 178 ሰዎችን በምስክርነትም አቅርቧል። በተባበሩት መንግስታት የዲሞክራቲክ ሪፐብሊክ ኮንጎ ጸጥታ አስከባሪ መሪ የሆኑት ሌላ ዞርጊ ይህ ብይን ለሀገሪቷ ዜጎች በፍትህ በኩል ተስፋን እየጫረ ነው ብለውታል። የአልጀዚራ ዘገባ እንደሚያመለክተው ኒታቦ በኮንጎ ኪሹ በተባለችው ሰሜናዊ ሀገሪቷ ክፍል ሲንቀሳቀስ የነበረውን ኒዱማ የተባለው ሚኒሻ ሲመሩም እንደነበር ይታወሳል ብለዋል። ቻይናና ጀርመን ኮቪድ-19 ክትባትን ለታዳጊ ሀገራት በማድረስ ረገድ በትብብር እንደሚሰሩ አስታወቁ። ይህ የተገለጸው የጀርመኗ መራሒተ መንግስት አንጌላ መርክልና የቻይናው ፕሬዚዳንት ሺ ጂንፒንግ በፍትሐዊና እኩል የኮቪድ ክትባት ስርጭት ዙሪያ በስልክ በተወያዩበት ወቅት ነው። በውይይቱም ሺ ጂንፒንግ ሀገራቸው በክትባቱ ፍትሐዊ ስርጭት ላይ ከጀርመን ጋር ለመስራት ዝግጁ መሆኗንም ገልጸዋል። ሜርክል በበኩላቸው ቻይና ከጀርመን እንዲሁም ከአውሮፓ ህብረት ጋር ያላት ጠንካራ ግንኙነት በዚህ አስከፊ ጊዜ ችግሮችን ለመቅረፍ ይረዳልም ብለዋል። ሁለቱ ሀገራት በተለይም ክትባቱን ለታዳጊ ሀገራት በማድረስ ረገድ ጠንክረው እንደሚሰሩ ነው መሪዎቹ በውይይታቸው ያረጋገጡት። በአሁኑ ጊዜ የቫይረሱ ስርጭት ዳግም በማገርሸቱ ታዳጊ ሀገራት ላይ ጉዳት እንዳያደርስ ሁለቱ መሪዎች በጋራ ለመስራትም ተስማምተዋል። ሜርክል በጂ 20 አባል ሀገራት ቨርቹዋል ስብሰባ ላይ የወረርሽኙ ክትባት ተደራሽነት እንደሚያሳስባቸው ገልጸው እንደነበር ሲጂቲኤን ዘግቧል። እስላማዊው አክራሪ ቡድን አይኤስአይኤስ በርካታ የሽብር ጥቃቶችን እያደረሰ ያለው ከሰሃራ በታች ባሉ ሀገራት መሆኑን አንድ ጥናት አመለከተ። ግሎባል ቴሮሪስት ኢንዴክስ የተባለው በሽብርተኝነት ላይ ጥናት የሚያደርግ ተቋም ባወጣው መረጃ እንዳመለከተው አይኤስአይኤስ የተባለው የሽብር ቡድን የሚያደርሰው ጥቃት ከሰሃራ በታች ባሉ ሀገራት እየጨመረ መጥቷል ብሏል። ተቋሙ ባወጣው መረጃ መሰረት ባለፉት አምስት ዓመታት ከሽብርተኝነት ጋር በተያያዘ የ14,000 ዜጎች ህይወትም አልፏል። የሟቾች ቁጥር በከፍተኛ ደረጃ የጨመረባቸው ሀገራት ናይጄሪያና አፍጋኒስታን መሆናቸውንም ገልጿል። ከአፍሪካ ሀገራት የሽብር ጥቃት በከፍተኛ ደረጃ የጨመረባቸው ሀገራት ቡርኪና ፋሶ ስትሆን በሀገራቱ የሽብር ጥቃት በ590 በመቶ ጨምሯል። ሞዛምቢክ፣ ማሊ፣ ኒጀር የሽብር ጥቃት አሳሳቢ የሆነባቸው ሌሎች የአፍሪካ ሀገራት መሆናቸውን ድርጅቱ አስታውቋል። ቢቢሲ ነው የዘገባው ምንጭ። ውድ ተመልካቾቻችን፣ ከፕራይም ሚዲያ ወደ እናንተ የሚደርሰው ዜና ፕራይም ቀጥሏል። አሁን ደግሞ የስፖርት ዘገባዎችን ተከታትለን እንመለስ።
ኢትዮጵያ በውስጥ ጉዳዩ የዓለም አቀፉ ማህበረሰብ ጣልቃ እንዳይገባ አሳሰበች። በዚህ ዙሪያ ዓለም አቀፍ መርህ እንዲከበርላትም ጠይቃለች። የተባበሩት መንግስታት ድርጅት በመስራቅ አፍሪካ በድጋሚ የአንበጣ መንጋ ሊከሰት እንደሚችል አሳሰበ። እስላማዊ አክራሪ ቡድን ISIS በርካታ የሽብር ጥቃቶችን ያደረሰ ያለው ከሰሃራ በታች ባሉ ሀገራት መሆኑን አንድ ጥናት አመለከተ። ክቡራን ተመልካቾቻችን ከፕራይም ሚዲያ ወደናንተ እየደረሰ የነበረው ዜና ፕራይም ይሄን ይመስላል። ከዜናዎቹ ጋር ዘላለም መልዱ እንዲሁም ደግሞ ከመላው የስቱዲዮ አባላት ጋር በመሆን አብሬ ቆይታ አደረኩኝ። እስካሁን ስለነበራችሁ ጊዜ እጅግ እናመሰግናለን። ከቀሪ የፕራይም ፕሮግራሞች ጋር መልካም ቆይታ ተነስተን